የእስር ጊዜውን በዛሬው ዕለት የጨረሰው ጋዜጠኛ ተመስገን ደሳለኝ ከእስር እንዳልተፈታና የእስር ቤቱ ኃላፊዎችም አይፈታም የሚል ምላሽ እንደሰጧቸው ቤተሰቦቹ ለአሜሪካ ድምጽ ተናግረዋል። ጠበቃው አቶ አማሃ መኮንን በበኩላቸው ከዛሬ በኋላ ያለው እስር ህገወጥ ነው ብለዋል። የማረሚያ ቤቱን ኃላፊዎች ለማግኘት የተደረገው ጥረት አልተሳካም። ጽዮን ግርማ ዝርዝሩን ይዛለች። የጋዜጠኛ ተመስገን ደሳለኝ ወንድም ታሪኩ ደሳለኝ ለአሜሪካ ድምጽ እንደተናገረው ተመስገን የእስር ጊዜውን ጨርሶ የሚወጣበት ቀን ዛሬ ነው በመባሉ ከዘመድ ወዳጅ ጋር ተሰባስቦ ዝዋይ እስር ቤት ሄዶ እንደነበር ይናገራል። ተመስገን ጋር ትላንትና ሐሙስ ጥቅምት 2 ለምታይክ እጪ ነበር። ቱን ታየቀው ከወጣው በኋላ የፍረኞች አፈዳደር ቢሮ ገብቼ ማረጉን አላጥም ብቻ ቤቱ አያና የሚባል ሰው ያናገርኩኝ ተመስገን መጥቶ ቼክ ለማድረግ ነው አልኩት። አይጠብቀኛልና ማህደር አይቶ ተመልሶ መጣ። ተመስገን ዛሬ አይደለም ነገ ይፈታል ጥቅምት 3 ነገ አርብ ይፈታል አለች። በቃ ቼክ ለማረጋገጥ ነው ብዬ ተመልሼ ወጣሁ። እንግዲህ ዛሬ ጠዋት ዘዋይ ከቱን ተኩል ጀምሮ ዘዋይ ደርሼ ነበረ። እኔና ሌሎች ልጆች ሆነን ዘዋይ ደርሰን ነበረ። ገብተን ጠየቅነው እንግዲህ ምንም ያሉት ነገር የለም አሉኝ። ኃላፊዎች ለማናገር ሞክር አይ 5 ተኩል ስለሚሆን አሁን ወጣዋል ከሰዓት ሳሉን ከሰዓት 7 ተኩል ላይ ገባሁኝና ኃላፊዎቹን አናገርኳቸው። የማረጋቸው ያው ኃላፊ እንደሆነ ነገሩኝ እና እነሱን የሚመለከታቸው ለምንድን ነው የማይፈታው ዛሬ ጥቅምት 3 ነው አልሽው አንፈታውም አለ። ለምንድን ነው የማይፈታው ፍርድ ቤት እጁ ከተያዘበት ጊዜ ጀምሮ ብሎ እንደዚህ ነው የወሰነው 2004 ጥቅምት 3 ነው ዛሬ ደግሞ 2010 ጥቅምት 3 ነው እና መፈታት አለበት ለምንድን ነው የማይፈታው ምክንያቱ አይፈታም አይፈታም ምክንያት ይሆናል አለ። ወዲያው ሰውየው ተጠራ። የጌቱ የሚባለው ከተጠራ ትላንትና አልኩኝ እሱ ሰው ያናገረኝ ዛሬ ይፈታል ብሎ ነግሮኝ ማህደር አይፈረጋችሁም ሰው በአንድ ቀን ምን ተፈጥሮ ነው የማይፈታው በቃ አንፈታም በቃ ይሄንም ተያታችሁናል ይሄን ጉዳይ ተመስገን እንገራው ቃሶ የከፍክደን እንላላሉ ሄድኩኝ። በጣም በሚገርም ሁኔታ ነው በስምንት ወታደሮች ተከቦ መጣ። እንደዚህ አሉኝ አንፈታውም አሉ ምክንያቱም ምንድን ነው አልነገሩኝ በቃ አንፈታውም ብቻ ነው አሉኝ አንፈታውም ምክንያት ይሆናል ያሉኝ አመክሮ አሳገመገምኩ። ተኛ ሁለተኛ ነገር ደግሞ ፍርዱም አንድ ሌላ እዚህ ቤት የሚያለን ምስረኛም ከሶኝም ማያቅም ተከስሽም አላቅም አመክሮ እንዳልተገመገምኩኝም አልተነገረኝም አመክሮ እንደተከለከልኩኝ ያወቅሁት ሳልፈታ ስቀር ነው። አሁን ይሄ ባለበት ሁኔታ ፍርድ ቤቱ እዚህ በአደረባ አስቀምጠኝ እዚህ በተቀመጥኩበት ሁኔታ ዛሬ መፈቻ የሆነበት ቀን ፍርድ ቤቱም የሚያውቀው ሁሉም ህጉም የሚያውቀው በአደባባይ ነው የተፈረደብኝ። ዛሬ በመፈቻው ቀን አንፈታህም ማለት እንግዲህ ከመጀመሪያ ምስሩ ፖለቲካ እንደሆነ ይታወቃል የእነሱ ምክንያታቸው እንደሆነ። እንግዲህ ዛሬም ይሄን የተደገመው አሁን ያለሁት እዚህ በእስር ቤቱ ወታደሮች እጅ ላይ ያለሁት ይሄን ያለው ሁኔታ ብሎኝ ነው እንግዲህ ተመልሶ የገባው። የጋዜጠኛ ተመስገን ደሳለኝ ጠበቃ አቶ አማሃ መኮንን በበኩላቸው ፍርድ ቤት ተመስገን እንዲታሰር የወሰነው 3 አመት እንደሆነ ገልጸው አሁን ይህንን እስር ሙሉ ለሙሉ በመጨረሱ ዛሬ ከእስር ሊወጣ ይገባ ነበር ብለዋል። ጋዜጠኛ ተመስገን ደሳለኝ የፍትህ ጋዜጣ ዋና አዘጋጅ ሆኖ ሲሰራ ጋዜጣው ላይ ታትሞ በወጡ ጽሁፎች መነሻ ነው ክስ ቀርቦበት የነበረው። በኋላም ጥፋተኛ ተብሎ የሶስት አመት እስር የተፈረደበት የሶስት አመቱን እስር አመክሮ ቢታሰብለት ቀደም ብሎ ነበረ የሚፈታው። ያው አመክሮም በማረሚያ ቤቱ በኩል አልተፈታውም። በሌላ በኩል ግን ያው የተሰጠ ፍርድ እንዲፈጽም የተወሰነበትን የሶስት አመት ቅጣት ዛሬ ይፈጽማል። ስለዚህ ዛሬ ከእስር ቤት መውጣት ነበረበት። የሚያገኝ መረጃ እንግዲህ እስካሁን ድረስ እስከዚህ እስከምናወራበት ሰዓት ድረስ ከእስር አልተፈታም። እዚህ በአዲስ አበባ ያው አሁን ምሽት ነው። ከዚህ በኋላ ይወጣል ተብሎ አይገመትም። ስለዚህ ከዚህ በኋላ በእስር የሚቆይ ከሆነ ተመስገን ምንም አይነት የህግ መሰረት የለውም። ወይም በሌላ ቋንቋ ከዚህ በኋላ የሚኖረው እስር ያው ህገወጥ እስር ነው የሚሆነው። ምናልባት ነገ በስር የተለየ ሁኔታ ካለ እና ያለን በዚህ ሁኔታ የሚቀጥል ከሆነ ያው የህጉን መንገድ ተከትለን አካልን ነጻ የማውጣት አቤቱታም ልናቀርብ ምንችል ነው የሚሆነው። ግን እስኪ እንግዲህ ነገ የሚሆነውን ደግሞ እንጠብቃለን። የተመስገን ወላጅ እናትን ወይዘሮ ፋናይ እርዳቸውን ማምሻውን አነጋግሬያቸው ነበር። ማንም መንግስታዊ ጊዜ ለጠይቅ እንጂ እኔማ ለምን ምክንያት ነው አበክሮ የለውም እና 3 አመት እንደተፈረደበት 3 አመቷን እስን በቃኔ ለተስፋ ይመጣል ብዬ ጠበቅ። አሁን አይመጣም ወይ ስፋቱ ምንድን ነው እንደገና ሌሊት አርጉን ከሰው ከፍርድ ወዲያ አይ ጉዳዩን ለማጣራት ወደ ዝዋይ እስር ቤት ያደረግነው የስልክ ሙከራ ስልኩ ባለመነሳቱ አልተሳካም። ከሚመለከታቸው አካላት ምላሽ ለማግኘት ሙከራችንን እንቀጥላለን። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።
እስር ላይ የሚገኘው ኢትዮጵያዊ ጋዜጠኛ ተመስገን ደሳለኝ የተፈረደበት 3 ዓመት የእስራት ዘመን ዛሬ ቢጠናቀቅም ከእስር ቤት አለመለቀቁን ቤተሰቦቹ አስታወቁ። የተመስገን ወንድም እንደሚለው እሱና የቅርብ ጓደኞቹ እስረኛውን ለመቀበል ዘዋይ ወደሚገኘው ወህኒ ቤት ሄደው ነበር። ጋዜጠኛው ግን አልተለቀቀም። ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ ልኮልናል። ማረሚያ ቤቱ ምንም አመክሮ ሳይስብለት የእስር ጊዜውን ማጠናቀቁን የገለጸው ወንድሙ ታሪኩ ደሳለኝ ዛሬ ከሙያ አጋሮቹ ጋር እና ከቤተሰቦቹ ጋር ሆኖ ሊቀበሉት ቢሄዱም ማረሚያ ቤቱ ሊለቀው ፍቃደኛ አይደለም ብሏል። እንግዲህ ዛሬ ከጠዋት ጀምሮ ከኔና የተሜ ጓደኞች የፍራም እንደዚህ ያው ጓደኞች ሆነን ዛው እስር ቤት ነበር የሄድነው። ዛሬ ተመስገን ካላመክሮ ተከልክሎ አመክሮም ተከልክሎ አመክሮም ሳይገመገም ያለሰበት ጊዜ ሆኖ ሙሉ ስሩን ጨርሶ 2007 ጥቅምት 3 ነበር ተፋፈን ተባለው እጁ ከተያዘበት ጀምሮ ስለሚል ዛሬ እንደሚፈታ ስለምናቅ ዛሬ ዘዋይ ነበርን። ምክንያቱም እኔ ትላንትና ዘዋይ ሄጄ ተመዝገኝን ጠይቄው ትንሽ አስተዳደር ሄደን ዛሬ ይፈታል ተብለን ዛሬ ተመዝገኝ ይዘን ለመመለስ ነበር ዘዋይ የመጣነው። ጠዋትም ገባን ከሰዓት ጠብቋሉን ከሰዓት ጠበቅን። መጨረሻ ላይ የማረሚያ ቤቶቹን የእስር ቤቶቹን አስተዳደር አናገርን። ምንም ሊያናገሩን አልፈለጉም። በቃ ተመስገን አይፈታም ነው ያሉት። ዛሬ ነው ቀኑ ጥቅሶቹ ማለት ዛሬ ነው። ዛሬ መፈታት ነበረ እንደዚህ ይላል ጉዳዩ ያልናቸው የፍርድ ቤቱ ቺፍ። እጁ ከተያዘበት ጀምሮ ነው የሚባለው በቃ አንፈታም። እንዲያም ሆኖ ግን የተመስገን ሞራሉ አሁንም የተጠበቀ እንደሆነ ይገልጻል ታሪኩ ደሳለኝ። ያለበት መንፈሱ ሞራሉ ምንም እንዳለ ነው። ግን ያው እንግዲህ የሐሰት ፍርድ የግፍ ፍርድም ቢሆን ርዶቋል እንግዲህ ከዚህ በኋላ እሱ ነው ያለው። ካላንዳች አመክሮ መከልከሉን ራሱ አነገሩትም እንደታሰረ ሲቆይ ነው የነገሩት። ካላመክሮ ካለምን ሙሉ 3 አመቱን የጨረሰ ስረኛም ከዚህ በኋላ በዘዋይ የእስር ቤቱ ኃላፊው ጅጅ እንደሆነ ነው እንግዲህ ያወራው። ምንም ሌላ ነገር የለም የሚያቆም ጉዳይ የለም። እሱ እንዲህ ብሎ ነው እንግዲህ የገባው። ማናገርም አልቻልንም። በጣም ከበውት ነው የመጡት። እስከዛሬ እንዲሆኑ አይተንም አናውቅም። በጣም ምን ተመላልሼ እኔም ወንድሞችም የፍራ ጓደኞችም መጥተዋል። አብሮ አድጎችም ወዳጆችም ብዙ ሰው መጥተው ተቆጣቀቅ። እኔ እንደ ዛሬ እኔ አጋጥሞኝም አይቀም። ዛሬ የነበረው ሁኔታ በጣም ያስፈራ ነበር። ለዶቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም። ጋዜጠኛ ተመስገን ቀደም ሲል እንደተከታተላችሁት ከዚህ ቀደምም በአመክሮ እንደሚፈታ ሲጠበቅ ሳይፈታ ነው የቆየው። የህግ ባለሙያ ሽብሩ በለጠ እንደሚሉት አንድ የህግ ታራሚ የተበየነበትን የእስራት ጊዜ ካጠናቀቀ በኋላ በሌላ ክስ ፍርድ ቤት ቀርቦ እንዲቆይ እስካልተወሰነበት ድረስ ህጋዊ የእስራት ዘመኑን ጨርሷል። ሸዋ እየለገሰ ጠበቃ ሽብሩን በስልክ አነጋግራቸዋለች። በቅድሚያ በጣም አመሰግናለሁኝ። ጋዜጠኛ ተመስገን ደሳለኝ የተፈረደበትን የ3 አመት የእስራት ጊዜ ጨርሶ ዛሬ እንደሚፈታ ይጠበቅ ነበር። ከቤተሰቦቹ እንዳገኘነው መረጃ ከሆነ አልተፈታም። ጉዳዩን የሚከታተሉትን ጠበቃ አማሃ መኮንንን ለማግኘት ሞክረን ስልካቸው አልተነሳም። ምናልባት እንደ ህግ ባለሙያ አንድ የተፈረደበት የህግ ታራሚ የእስር ዘመኑን ከጨረሰ በኋላ ሊፈታ የማይችልባቸው ምክንያቶች አሉ ወይ? የእስር ዘመኑን ጨርሶ በሌላ ጉዳይ ሌላ ፍርድ ካልተሰጠና ተጨማሪ ትዕዛዝ በእስር እንዲቆይ ካልተሰጠ በስተቀር ልክ የእስር ጊዜውን ሲያበቃ የእስሩ ህጋዊነት አብሮ ያልቃል። ስለዚህ ሌላ ፍርድ ቤት የሰጠው ትዕዛዝ ከሌለ በስተቀር በእስር ሊቆይ የሚችልበት የህግ አግባብ የለም ማለት ነው ባጭሩ። ይህም ማለት የእስር ጊዜው ካበቃ በኋላ የሚኖረው የእስር ቆይታ ጊዜ ህገ ወጥ እስር ነው የሚሆነው። በዚህ መልኩ መረዳት እንችላለን። በአጠቃላይ አንድ የህግ ታራሚ የእስር ጊዜውን የሚጨርስበት ወቅት መረጃው ማለት ነው እስር ቤቱ እንደሚኖረው መገመት ይቻላል እና ዳግም የፍርድ ቤት ትዕዛዝ አያስፈልገውም ያንን ታራሚ ለመፍታት? ፍርድ ቤቱ እንግዲህ እስረኛውን ፈርዶበት ወደ ማረሚያ ቤት ሲልከው ይህን ያህል ጊዜ እሰር ብሎ ነው ትዕዛዝ የሚሰጠው። በተጨማሪ ቀደም ሲል የታዘዘ ጊዜ ካለና ያ ጊዜ እስር ውስጥ ገብቶ እንዲታሰር ትዕዛዝ ከሰጠም የታሰረበት ጊዜ ቀድሞ ስለሚያያዝ ያንን ጊዜ ቆጥሮ ማረሚያ ቤቱ ራሱ ይህንን የሚከታተል ክፍል አለው። የእስር ጊዜው በሚያበቃበት ጊዜ ራሱ ይለቃል እንጂ ተጨማሪ ፍታ የሚል ትዕዛዝ አያስፈልገውም። በጣም አመሰግናለሁ ጠበቃ ሽብሩ በለጠ ለማብራሪያው። እግዜር ይስጥልኝ። እኔም በጣም አመሰግናለሁ።